ጻጉ ማለት በሽተኛ ማለት ነው ለ38 ዓመት ጠብቆ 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 አልተሳካለትም ጌታችን ግን ግደለም እኔም ቢሆን ብድግ አድርጊ ያስገባሃለሁ አላለው በነፃ ሰውን ማከም እንደሚገባ እንድትዘጋጁ ይፈልጋለሁ በመንግሥተ ሰማያት የወርቅ ምንጣፍ ተነጥፎለት በዛን ወደ መንግሥተ ሰማያት የሚገባው ለተክለ ሃይማኖ ጻድቅ በስም ወወልድ ወመንፈስ ቅዱስ አሀዱ አምላክ አሜን ንቀድም በረዴት እግዚአብሔር ትምህርት ሃይማኖት የምንወዳችሁ ልጃቻችን እንደምንሰለበታችው እንደምንዋላችው እንደምናመሻችው በቸርነቱ ጠብቆ ይህንን ጊዜ የሰጠን የአባቶቻችን አምላክ የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ የተመሰገነ ይሁን ስሙ የተመሰገነ ይሆን ስሙ የተመሰገነ የሆን ዛሬ ትንሽ የምነግራችው አብይ ጾም ከጀመረ መጻጉ የሚለው ላይ ደርሰናል ማን አልኳችሁ መጻጉ ማለት በሽተኛ ማለት ነው ለ38 አመት በደዌ ዳኛ ባልጋ ቁራኛ ተይዞ ድህነ ሲጠብቅ የነበረ ስለ አንድ ታማሚ ሰው ነው የምነግራችሁ እየሰማችሁ ነው የእናንተን ሀላፊነት ኋላ ነግራለሁኝ እየሰማችሁ ነው አለ በጣም ጥሩ መጻጉ ማለት 38 አመት ሙሉ ታሞ የኖረ በሽተኛ ነው የሚኖረው ደግሞ ጸበል ላይ ነው ጸበል ለመጠመቅ ተራ እየጠበቀ ይኖር የነበረ ሰው ነው እዛ ጸበል ላይ ለመግባት ለመግባት የግድ አንደኛ ሆኖ መግባት ያስፈልጋል አንደኛ መልአከ እግዚአብሔር ከሰማይ ይመጣል ውሃው ላይ ያርፋል ውሃው ሲናወፅ ቀድሞ የገባ ሰው ይፈወሳል ስለዚህ አንድ ቀን እድል ደርሶኝ እዚህ ገብቼ ተጠምቄ እድን አለሁ ብሎ የሚያስብ 38 ዓመት ይኖረ ሰው ነው ግን ይሄ እድል አልገጠመውም ለ38 ዓመት ጠብቆ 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 አልተሳካለትም ድንገት ግን የስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ወደዛ መጠመቂያ መጣ መጣና ልትድን ተወዳለህን እስኪ ልትድን እስኪ ተወዳለህን አይገርማችሁ 38 ዓመት የኖረውን ሰውዬ ልትድን ተወዳለህን ብሎ ባለመድኃኒቱ ኢየሱስ ክርስቶስ አምላካችን ጠየቀው በዚህ ጊዜ አንድ መልስ መለሰ ምን አለመሰላችሁ ሰው የለኝም ባህሩ ሲናወፅ ቀድመውን ይገባሉ እኔ ግን መዳን አልቻልኩም አለው ጌታችን ኢየሱስ ክርስቶስን ሲያየው የሰላሳ 30 ዓመት ጎልማሳ ስለነበረ እሱ ብድግ አድርጎ ባህሩ ውስጥ ይከተኛል እኔ እድናለሁ ብሎ አስቦ ነው ካልሆነ ደግሞ እሱ ባያስገባኝ እንኳ የሚከተሉት በጣም ብዙ ሰዎች ስለነበሩ ከሰዎቹ አንዱ አዞ ያስገባኛል ብሎ ስላሰበ ሰው የለኝም አለው ጌታችን ግን ግደለም እኔ ቢሆን ብድግ አርጌ ያስገባሃለሁ አላለውም ወይም ደግሞ ከሚከተሉኝ አንዱን አዝዤ አስገብሃለሁ አላለው አልጋህን ተሸክመህ ምን ሂድ አለ አይገርም ለ 3 ዓመት ሙሉ ጸበል ገብቶ መዳን የሚጠብቅ ሰው ጸበል ሳያስፈልገው በጌታችን በአምላካችን በኢየሱስ ክርስቶስ ቃል ብቻ መፈወስ እንደሚቻል ሲያስረግጥለት ጌታችን አልጋህን ተሸክመ ሂድ አለው በዚህ ጊዜ 38 ዓመት የኖረው ሰውዬ አልጋውን ተሸክሞ ወደ ቤቱ ሄደ ልጆች አሁን እናንተ የምንጠብቃችሁ በተደጋጋሚ ነግሬያቸዋለሁ ነግሬያቸዋለሁ አለ አሁን ይሄ የህክምና ስራ ነው የማዳን ስራ ነው ትምህርታችሁን ተምራችሁ ዶክተር መሆን የምትፈልጉ ሰ ልጆች አላቸሁ አለ እናንተ በነፃ ሰውን ማከም እንደሚገባ እንድትዘጋጁ ይፈልጋለ ከመካከላችሁ ዶክተሮች እንደሚኖሩ የታወቀ ነገር ነው ከሌ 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 ማለት አንችልም እንጂ ከመካከላችሁ ዶክተሮች ሊሆኑ የሚችሉ ሰዎች እንዳሉ ከሚቀጥለው አስር ዓመት በኋላ እናረጋግጣል አላችሁ ዶክተር የምትሆኑ ልጆች አላችሁ አሁን ያሬድ እንዳቀረበው ነገ በእግዚአብሔር ቸርነት በወንድሞቻችን በቶቻችን በአባቶቻችን ጸሎት ተወዳድሮ አምስተኛ ወጥቶ ሌላ ሀገር ሄዶ ተምሮ አገሪቱንም እኛንም እንደሚያገላግል የታወቀ ነገር ነው እንደዛ ነው ስለዚህ እናንተም ነገ ዶክተሮች ስትሆኑ ባለሙያዎች ስትሆኑ አገራችሁን እንደምታገለግሉ አስበን ነው ምን ነገራችሁ በዚህ እንስማማለን እግዚአብሔር ለዛ ክብር ያብቃችሁ ክርስቶስ አምላካችን በነፃ ነው ያዳነው ይህን ሰውዬ በከንቱ ዘዋሃብኩሙ ሃቡ በከንቱ ያለ ዋጋ ያገኛችሁትን ያለ ዋጋ ስጡ ተብሎ ጌታችን ነግሮናል እኛ እናንተን የምናስተምራችሁ በገንዘብ ነው እንዴ በምን ምናስተምራችሁ በነፃ ነው አለ በነፃ የተማራችሁትን ትምህርት በነፃ አገልግሎት እንድሰጡበት እንፈልጋለን ስለዚህ መጻጉን በነፃ አዳ ነው እናንተ ነገ ተምራችሁ ለሀገሪቱ የምትጠቅሙ ዜጎች ስትሆኑ ወገኖቻችሁን እንድትረዱ እንድትነሩ ይህን እንፈልጋለን ይህን እንድታደርጉ እግዚአብሔር አምላካችን በቸርነቱ ይርዳችሁ የዚህ ማህበር ዓላማው ይሄ ነው ይህ ማህበር ከተቋቋመ አንድ ዓመት ከስምንት ወር ሆኖታል አንድ ዓመት ከስምንት ወር የሆነው ማህበር ይሄንን ያዩ እዚህ ቫርኔሮ አካባቢ ያሉ ወንድሞቻችን እህቶቻችን አስተዋውቃችኋሉ እነሱን ወር በገባ በሰባት የሚሰበሰቡ ወንድሞቻችን ወደ ስልሳ ልጆች አሉ ወንድሞቻችሁ ታቻቸው ነው የሚሆኑ ባለፈው ቅዱስ ገብርኤል አይታችሁ አላለ እነሱ ማለት ነው ይቀጥላል አሁን ወደ ሚካኤል ይሄዳል ወደ አርሴማ ይቀጥላል ይሰፋል እንደዚህ ያለ ይሰፋል። እነሱ ደግሞ ምንም እንኳ ስድስት ወርና ሰባት ወር ቢሆናቸውም ከዚህ በላይ እየሰሩ ያሉት ልጆች እንደሆኑ በተግባር ተገንታችሁ ታያላችሁ በነፃ ያገኛችሁትን በነፃ ማስተላለፍ እንደሚገባችሁ ለማሳሰብ ያ ብዙ ወንድሞች አሏችሁ ወደ ጀሞ ሶስት ራኤል የሚባል ቤተክርስቲያን አለ እዛ ደግሞ መቶ ልጆች አሏችሁ ወንድሞቻችሁ እነሱን እንደሞ ተዋውቃላችሁ እንዲህ እየሰፋ እየሰፋ ሲሄድ የቤተክርስቲያን ልጆች ኢንህድግ ነ አንድነታችን አንተው በሚለው የቅዱሳን የአባቶቻችን ትእዛዝ መሰረት አንድነታችን እየሰፋ እየዳበረ እየዳበረ ሂዶ ለዚች ሀገር የሚጠቅሙ ልጆች የምታፈሩበት ጊዜ ሩቅ አይደለም ይህንን እንድናደርግ እግዚአብሔር አምላካችን ይርዳል ዛሬ ሰምታችኋል በቤተ ክርስቲያን ሲተረክ የዋለውን ሲነገር የዋለውን ሲተነተን የዋለውን የቅዱስ ወንጌልን ሀሳብ ሰምታችኋል መጻጉ ይባል በሽተኛ ነው የነበረው በሽተኞች ብዙ አሉ አሁን በአይምሮ በጣም ብዙ ነገር ችግር አለ ስለዚህ ይህን እንድናስተካከል እግዚአብሔር አምላካችን በቸርነቱ ይርዳል የዚህ አሜን አትሉም እንዴ አሜን የዚህን የማህበሩን አላማ እንድታውቁት እንድትገነዘቡት እንፈልጋለን እናንተ ነገ ለቤተሰቦቻችሁ ለራሳችሁ ለሀገራችሁ ብሎም ለሀጎራችሁ ከዛም ደግሞ ልፍ ካላችሁ ለዓለም እንድትጠቅሙ ተፈልጎ ነው ይህንን የሚያደርግ አምላካችን ኢየሱስ ክርስቶስ ሁላችንን በቸርነቱ ረድቶን ለፍሬ እንድትበቁ በቸርነቱ ይርዳልን የመሰባሰባችን አላማ ይኸው ነው ይኸው ነው ስለዚህ ትምህርታችሁን ጎበዝ እንድትሆኑ እንፈልጋለን መንፈሳዊ ህይወታችሁ ጎበዝ እንድትሆኑ እንፈልጋለን የምናስተምራችሁም ለዚሁ ነው አገራዊ ጉዳይ ስላለባችሁ የምናዘጋችሁ ለዚ ይሄ ቀረጻ ዛሬ ይመጣል ብለን አስበን አይደለም የምናስተምራችሁ እግዚአብሔር በሚያውቀው ግን አንድ ቀን ለዓለም ለአህጉር ለአፍሪክ ለኢትዮጵያ እንደምትጠቅሙ አስበን ስለምንሰራ ሌሎች ምሳሌ እንድትሆኑ ለዚህ አብቅቶናልና ይህንን ያደረገ አምላካችን እግዚአብሔር ምን ይሁን የተመሰገነ የተመሰገነ ይሁን በሉ እግዚአብሔር አምላካችን ልጆቻችንን በሀብት በጸጋ በመንፈስ ቅዱስ ረድኤት እንዲጠብቅልን መልካም ፈቃዱ ይሆንልን ትምህርታችሁን እንድትበረቱ እንፈልጋለን አብነት እንድትሆኑ እንፈልጋለን አሁን ለምሳሌ እነ ሚኪ እነ አብነት የምትማሩ እነ ቅዱስ መስማ ነው እነ ኖላዌ እነ ናቲ እነ ቶም ቶማስ ጥሩ ነገር ነው ያላችሁት ከዚህ በበለጠ ግን አሁን ሚኬት አለ ሚኪ ዳሴ ማርያም ጨርሷል ዳዊት ጨርሷል ነቢያት ጀምሯል ሌሎቻችሁስ ከዚህ በላይ እንድትሄዱ እንፈልጋለን እኛ ቤት በየቀኑ አሁን በጣም ደስ ብሎኛል ያደረጋችሁ ያላችሁት ነገር አሁን የማርቆስ ወንጌል ምዕራፍ ስንት ምዕራፍ ስንት ገሊላ ምዕራፍ ሰባት ደርሳችኋል ሌሎቻችሁም እንድታነቡ እፈልጋለሁ እኔ ፖስት አደርጋለሁ እዛ ላይ እንድታነቡ እፈልጋለሁ የዮሐንስ ራእይና የዮሐንስ ወንጌልን የሚያነብ ሰው የሚጸልይ ሰው የሚነጋገር ሰው በመንግስተ ሰማያት የወርቅ ምንጣፍ ተነጥፎለት በዛ ወደ መንግስተ ሰማያት የሚገባው ለቅዱስ ዮሐንስ ወንጌላዊ የተገባለት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው ይሄ የአንተን ወንጌል ያንተን ራእይ የሚያነቡ የሚጸልዩ ሰዎች በሞት ተለይተው ወደ ሰማይ ሲሄዱ የወርቅ ምንጣፍ ተዘርግቶላቸው ሚካኤል ገብርኤል እያጀቧቸው መቤታችን ደስ ብሏት እየተመለከታቸው ጌታችን አምላካችን ኢየሱስ ክርስቶስ ደስ ብሎት ልዩ አቀባበል ያደርግላቸዋል አንብቡ አሁን ማርቆስ ወንጌል ምዕራፍ ስንትራሽ ገሊሌ ምዕራፍ ሰባት ደርሷል ከዛሬ ማታ ጀምሮ ምዕራፍ ስምንት ይነበባል ይሄ እንድታነቡ ፈልጋለሁ ማርቆስ ተብሎ ሉቃስ ይቀጥላል ሉቃስ ብሎ ማን ዮሐንስ ይቀጥላል ዮሐንስ ስራይን ማንብቡትኝ በየቤቱ ሁለት ሁለት ልጆች ለችው ሁለት ሶስት ልጆች ናቸሁ ቸው ማንብብ እንዳለባቸው አስባለሁኝ ይህንን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሆን ዛሬ አቡነ ተክለ እ አቡነ ተክለ ሃይማኖት በ የአቡነ ተክለ ሃይማኖት በረከት ይደርብ አሁን አቡነ ተክለ ሃይማኖት መዝሙር እንዘምራለን አንዲት መዝሙር ምን ያችኛዋ ተክለ ሃይማኖት ጻድቅ በአብ ስም በወልድ ስም በመንፈስ ቅዱስም በመቤታችን በቅድስት ድንግል ማርያም አማላጅነት በአቡነ ተክለ ሃይማኖት አማላጅነት እስኪያንሱት ማኖ ጻድቅ መጠነ በዛ ህማሞ ለተክለሀይ ማኖ ጻድቅ መጠነ በዛ ህማሞ ትወድሶ ገዳሞ ደብረ ሊባኖስ ገዳሞ ትዌድሶ ደብረ ሊባኖስ ገዳሞ ትዌድሶ ገብረ ሊባኖስ ገዳሞ ለተክለ ሃይማኖ መጠን ብዛ ህማሞ ለተክለ ሃይማኖ ፃድቅ መጠንብ ህማሞ ትዌድሶ ደብረ ሊባኖስ ገዳሞ ትዌድሶ ደብረ ሊባኖስ ገዳሞ ትዌድሶ ደብረ ሊባኖ ስገዳሙ ተወደሶ ደብረ ሊባኖ ስገዳሙ ለተክለ ሃይማኖ መጠነ በዛ ህማሙ ለተክለ ደቅ መጠንብ ህማሞ ትዌድሶ ደብረ ሊባኖስ ገዳሞ ትዌድሶ ደብረ ሊባኖስ ገዳሞ ተወደሶ ደብረ ሊባኖስ ገዳ ስለ መዝሙሩ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሆን ይቆየ።